የገቢዎች ሚኒስትሯ ከኤክሳይዝ ታክስ አዋጅ አተገባበር እስከ ተሽከርካሪዎች ሁኔታ በዳሰሱበት መግለጫቸው በርካታ ጉዳዮችን አንስተዋል። በተለይ በቅርቡ በሕዝብ ተወካዮች ምክር ቤት የጸደቀው ይኸው የኤክሳይዝ አዋጅ ለሁሉም የህብረተሰብ ክፍል ግልጽነትን በተላበሰ መልኩ ተግባራዊ እንዲሆን ለማስቻል ሰፊ ስራዎች ሲሰሩ መቆየቱንም አውስተዋል። የመጀመሪያው ውይይት በቂ አይደለም የሚሉ አዳዲስ ምክንያቶች ስለተነሱ እንደገና ወደ ውይይት ተመልሰናል። እንደገና ወደ ውይይት የምንሰራው ለህዝብ ነው፣ ለሀገር ነው፣ የጋራ ጉዳይ ነው። ልንነጋገርበትና ትክክል የሆኑት መሻሻል ያለባቸው የሚባሉ ኮንሰርኖችን ማዳመጥ ነበረብን። ነገር ግን ደግሞ በግንዛቤም ወይም ደግሞ በተለያየ መንገድ የተለያዩ አምራቾችም ሆኑ ነጋዴዎች የራሳቸውን ጥቅም ብቻ የሚያዩበት ሁኔታም ካለ መረዳዳት ስለሚያስፈልግ ይህን ስንነጋገርበት ቆይተናል። ወደ መጽደቅ ደረጃ በሚሄድበት ሰዓት በአብዛኛው ወደ መግባባት የመጣንበት ሁኔታዎች እንዳሉ ማንሳት ይቻላል። ይህ በምክር ቤቱ የጸደቀው አዋጅ ወደ አተገባበር ከመግባቱ ጋር በተያያዘ የሚነሱ ብዥታዎችን መጥራት እንዳለባቸው የሚያነሱት ሚኒስትሯ አዋጁ ወደ ተግባር የመለወጡን ሂደት አንድምታም ጠቅሰውታል። ሁለት ነገሮች አሉ። አንዱ ከጸደቀበት ቀን ጀምሮ ፓርላማው በዛ ልክ ከወሰነው ከጸደቀበት ቀን ጀምሮ ስራ ላይ የሚውልበት ቀን አለ። እዚሁ ውስጥ የሚታይ ደግሞ ቀን ገድቦ ከዚህ ቀን ጀምሮ ስራ ላይ ይውላሉ ብሎ መወሰን ይቻላል፣ በህግ አወጣጥ ስነ ስርዓት መሰረት። ሁለተኛውና ብዙ የተለመደው በነጋሪት ጋዜጣ ከታወጀበት ቀን ጀምሮ የሚል ነው። በዚህ በኤክሳይዝ አዋጅ ላይ ቀን ተቆርጦ የተወሰነ በመሆኑ በዛ መሰረት ስራ ላይ የሚውል ነው፣ ህጋዊ ነው ማለት ነው። አዲሱ የኤክሳይዝ አዋጅ በተለይ ሀገሪቱ ልታመጣ ላሰበችው መዋቅራዊ የኢኮኖሚ ሽግግርን ይህን በመረዳት በዛው መንገድ የተቃኘ በመሆኑም ለምርትና ምርታማነት ልዩ ቦታ ስለመስጠቱም ነው የተጠቀሰው። በተለይ ግብርናዋን ወደ ሌላ አዲስ ምዕራፍ ለማሻገር ላቀደች ሀገር አዋጁ አስፈላጊነቱ የጎላ መሆኑን ጠቅሰዋል። በ625 በሚሆኑ የግብርና እቃዎች ከታክስ ነፃ እንዲሆኑ ሲደረግ ከአምስት የተለያዩ ታክሶች ነፃ መደረጋቸውንም አብራርተዋል። 30% ይከፈልባቸው ነበረ። እንዲሁም 15% ተጨማሪ እሴት ታክስ ይከፈልባቸው ነበር። ከዚህም ውጪ 80% የኤክሳይዝ ታክስ ወይም 80% የኤክሳይዝ ታክስ ይጣልባቸው ነበረ። 10% ሱር ታክስ ይከፈልባቸው ነበረ። 3% ዊዝሆልዲንግ ታክስ ይጣልባቸው ነበር። በድምሩ እነኚህም ሁሉ የታክስ አይነቶች እንዲነሱ በማድረግ ግብርናችንን የማዘመን አጠቃላይ ምርትና ምርታማነትን የማሳደግ ኤክስፖርቱን የማበረታታት በዚህ ዘርፍ የምንሰራቸውን ስራዎች ጉልህ በሆነ ሁኔታ ለመደገፍ ተብሎ የተወሰደ ማሻሻያ ነው። ከአዲሱ የኤክሳይዝ አዋጅ ጋር በተያያዘ ከፍጆታ እቃዎች ጋርም በተገናኘ በሚኒስትሯ ይህ ተብሏል። ከዚህ ውጭ የፍጆታ እቃዎችን በተመለከተ ህብረተሰቡ የሚጠቀምባቸው አንድም አይነት የፍጆታ እቃዎች ላይ አዲስ የኤክሳይዝ ታክስ አልተጣለም። ይልቅስ ቀድሞ ይጣልባቸው ከነበሩት መጠነኛ ማሻሻያዎች ነው የተደረገው። ለምሳሌ ስኳር፣ ጨው የመሳሰሉት ውሃ፣ የታሸጉ ውሃዎች ላይ በረቂቅ አዋጅም ገብቶ የነበረው እንዲሻሻል እንዲወርድ ተደርጓል። 15% ነበር የቀረበው፣ አሁን ወደ 10 እንዲወርድ የተደረገበት ሁኔታ አለ። አምራቾች የውሃ ፕላስቲክ አካባቢን ከመበከል አንጻር ያስከትል የነበረውን ጉዳት ለመቅረፍ የሚያስችል የተለያዩ ስራዎችን መስራት የሚችሉበትም ፕሮፖዛል ሀሳብ ስላቀረቡ ይህንን ታሳቢ በማድረግ የተቀነሰ ነው። ዘይት ላይ አሁን ኢትዮጵያ ውስጥ የምንጠቀምበት የምግብ ዘይት ላይ ምንም አይነት ታክስ አልተጣለም። የተጣለበት የዘይት አይነት በስም መጠኑ ከፍ ያለ ለምግብነት እንዳይውል ለመገደብ ታስቦ ነው እሱም የተጣለው። ለምግብነት በቀላሉ ወደ ሀገር ውስጥ ገብቶ ለምግብነት በመዋል ህብረተሰባችን ለጤና ችግር እንዳይጋለጥ ታሳቢ በማድረግ የተጣለ ነው። በአጠቃላይ ከአዲሱ የኤክሳይዝ አዋጅ ጋር ተያይዞ የአዋጁን ዓላማ ያላገናዘቡ አስተያየቶች ተቀባይነት እንደሌላቸው ነው በሚኒስትሯ የተገለጸው። አዲስ የኤክሳይዝ ታክስ ወጥቷል። ቀረጥና ታክስ ጨምረዋል። ታክስ እየጨመረ ነው። ገቢ የሚሰበሰበው ታክስ ላይ የተለያዩ ጭማሪዎች ስለተደረጉ ነው የሚለው የተሳሳተ ነው። ይልቅስ ኢኮኖሚያችንን ለመደገፍ ለማበረታታት
በምላሹም የተሻለ ገቢ ከፊታችን ለመሰብሰብ የሚያስችል ስራዎችን ለመስራት የሚያስችል ማሻሻያዎች ናቸው እየተደረጉ ያሉት።